ጤና ይስጥልኝ። ይህ የኢትዮጵያ ኤሌክትሮኒክ አንድ መስኮት አገልግሎት ነው። በዚህ ምዕራፍ የምንመለከተው ትሬደሩ በርካታ አይተሞችን ወደ ኢትዮጵያ ኤሌክትሮኒክ ሲንግል ዊንዶ በቀላሉ እንዴት ሊሞላ ይችላል የሚለውን ይሆናል ማለት ነው። ስለዚህ እኔ ወደ 69 የሚሆኑ አይተሞች አሉኝ። ይሄ በትንሹ ነው፣ ግን ከዛም በላይ ቢሆን ሲስተሙ ያንን መነሻ አድርጎ ይቀበለዋል በቴምፕሌት መሰረት ማለት ነው። ስለዚህ ያንን እንዴት በቀላሉ ወደ ሲንግል ዊንዶ እናስገባለን ያንን መረጃ የሚለውን ነው። ስለዚህ አፕሊኬሽኑን እንከፍታለን። አሁን እዚህ ላይ ኦልሬዲ አፕሊኬሽኑ ተከፍቷል። አፕሊኬሽን ፎር ፎረን ከረንሲ አፕሩቫል። ይሄንን ለመስራት ቀጥታ ወደ ኮሞዲቲ ሴክሽን ነው የምንሄደው። እያንዳንዱ ፔጅ የራሱ የሴክሽን አለው፣ አፕሊኬሽን ሴክሽን፣ ኢምፖርተር ሴክሽን። ስለዚህ እኔ ቀጥታ ወደ ኮሞዲቲ ሴክሽን ወስዳችሁና ኮሞዲቲ ሴክሽን ላይ ነው ይሄኛው መረጃ የሚገባው ማለት ነው። ስለዚህ ኮሞዲቲ ሴክሽን ላይ ደረስን። ኮሞዲቲ ሴክሽን ላይ የሚጠይቁ የተለያዩ መረጃዎች አሉ። ስለዚህ እነሱን መረጃዎች መነሻ አድርገን ቴምፕሌት እናወርዳለን። እዚህ ጋር ይታያችኋል፣ ዳውንሎድ ቴምፕሌት፣ አፕሎድ ኤክሴል፣ ዳውንሎድ ኤክሴል፣ አድ፣ ሞዲፋይ፣ ዲሊት እና ኒው የሚሉ በተኖች አሉ። ስለዚህ አሁን ላይ ፎርማቱን ተጠቅመን ዳታውን ሞልተን ወደ ሲስተሙ የምንጠራው የመጀመሪያ ስራችን ቴምፕሌት ማውረድ ነው፣ ዳውንሎድ ቴምፕሌት። ይህን ቴምፕሌት ዳውንሎድ ካደረግን በኋላ በዛ ባወረድ ነው ቴምፕሌት መሰረት ከፕሮፎርማ ኢንቮይሳችን ላይ መረጃዎችን ማስገባት ነው። እዛ ጋር ስናስገባ ግን የትኛው መረጃ ነው መግባት ያለበት የሚለው ወሳኝ ጥያቄ ነው። ስለዚህ ይህንን ከመወሰናችን በፊት ከዚህ ስክሪን ሳንወጣ እዚህ ሲስተም ላይ ምን ምንድን ነው ማንዳቶሪ? ኤችኤስ ኮድ ማንዳቶሪ ነው። ዲስክሪፕሽን ኦፍ ጉድስ ማንዳቶሪ ነው። ኢንቮይስ አማውንት ማንዳቶሪ ነው። ከረንሲ ኮድ ራሱ ስለሚያመጣልን እዚህ ጋር መሙላት አይጠበቅብንም፣ ምክንያቱም ከረንሲ ኮዱ ከላይ መረጃ ኢንቮይስ ሴክሽን ላይ ጨርሰን ስለምንመጣ። ስለዚህ ይሄን አንፈልገውም። ኢንቮይስ አማውንት ማንዳቶሪ ነው። ዩኒት ኮድ፣ ዩኒት ኮድ ማንዳቶሪ ነው። ዩኒት ኮድ ስንል እቃው የሚለካበት ሜዥርመንት ማለት ነው፣ ዩኒት ኦፍ ሜዥርመንት። ለምሳሌ እቃው በኪሎግራም የሚገለጽ ከሆነ እዚህ ጋር የምናስገባው የዩኒት ኮድ ሜዥርመንት ነው። ስለዚህ ኬጂኤም የሚለው ነው ማለት ነው። ኬጂኤም የሚለውን ነው ቴምፕሌታችን ላይ የምንሞላው እንጂ ኪሎግራም ብለን ብንሞላ ሲስተሙ አያውቀው፣ ምክንያቱም እዚህ ጋር ይዞልን የሚመጣው ኮዱን ስለሆነ። ሌላው ኳንቲቲ ነው። ኳንቲቲ ላይ አሁንም ያ እቃ የሚለካው በመጠን ምን ያህል ነው የሚለው እዛም ከፕሮፎርማችን ላይ ስለምናገኝ ኳንቲቲ እንሞላለን። ሌላው ዩኒት ፕራይስ ነው። ዩኒት ፕራይስ በእጃችን ብንሞላ ኖሮ ሲስተሙ አውቶማቲካሊ ራሱ ነበር የሚሞላልን። እዚህ ጋር ለምሳሌ እኔ 1000 የሚለውን ዳታ ስናስገባ በአስገባሁት ዩኒት ኦፍ ሜዥርመንት መሰረት ሲስተሙ ራሱ ይህን ካልኩሌሽን ይሰራልናል። እና ዩኒት ፕራይሱንም ማን ነው ኢንቮይስ አማውንት በብርም ራሱ ነው ኮንቨርት የምናደርገው። ነገር ግን ይህንን መረጃ ማኗ በቴምፕሌቱ የምናስገባ ከሆነ የግድ ምን መሆን አለበት? እዛ ላይ ነው በኮድ የምንጽፈው፣ ኳንቲቲውን የምንገልጸው እዛው ቴምፕሌት ላይ ነው። ሌላው መረጃ ኢንቮይስ አማውንት በብር ደግሞ በእለቱ ይህ አማውንት ምን ያህል ነው የሚለውን እዚች ጋር አንድ ቁጥር በመጻፍ የዕለቱን ምንዛሬ ማወቅ ይቻላል። እዚህ ጋር አንድ ቁጥር ስጽፍ ምክንያቱም በኢንቮይስ አማውንት ስለሚባዛ የዕለቱ ምንዛሬ አንድ የሚለውን ስጽፍ የዕለቱ ምንዛሬ በቀላሉ አገኘዋለሁ። ስለዚህ ይሄንን ካልኩሌሽን ሰርቼ መምጣት አለብኝ። ስለዚህ ይሄ የሚመጣው ሁልጊዜ ከአጠቃላይ ኢንቮይስ አማውንት ከዛች ስፔሲፊክ አይተም ዋን ላይ ያለችው የ ኢንቮይስ አማውንት በእለቱ ከረንሲ ተባስቶ የሚመጣው ውጤት ነው እዚህ ጋር የሚያያዘው። አንድ ስላረኩት ይሄን አረገ፣ ይሄኛውን ስቀይረው መቶ ሳረገው ደግሞ በዛ ልክ ይሄን እያባዛው ይሄዳል። ስለዚህ ይሄንንም ካልኩሌሽን እዛው ጋር ጨርሼ መምጣት እችላለሁ። ሌላ ማንዳቶሪ ያለው ፊልድ አይታየንም፣ ስለዚህ መሙላት አይጠበቅብንም። ነገር ግን አንዳንድ ጊዜ ካንትሪ ኦፍ ኦሪጅን ስለሚጠየቅ ካንትሪ ኦፍ ኦሪጅንም የምናስገባ ከሆነና መረጃው ካለን ካንትሪ ኦፍ ኦሪጅን ላይ ስናስገባ ስሙን ነው እንጂ ኮዱን ነው እንጂ ስሙን ማስገባት አይጠበቅ። እንደምታዩት ካንትሪ ኦፍ ኦሪጅን አሁን እዚህ ጋር ፒኬ ነው የሚለው፣ ስለዚህ ፓኪስታን ብዬ ብል አይቀበለውም። ስለዚህ የፓኪስታን ኮድ ደግሞ ፒኬ ስለሆነ እዛም ፎርማቱ ላይ ጨርሼ መምጣት ያለበት የአገሩን ኮድ ነው። ፒኬ ከፓኪስታን ከሆነ ፒኬ፣ ኢንዲያን ከሆነ አይኤን፣
CN China ሲሆን እንዲያረግን ኮዱን ነው የሞላን የምንመጣው ማለት ነው ስለዚህ በዛ መሰረት ቀጥታ ወደ ቴምፕሌታችን እንሄዳለን ማለት ነው ስለዚህ ቴምፕሌቱን እንክፈትና የቴምፕሌቱን መረጃ መነሻ አርገን እንሞላለን እንደምትመለከቱት ቴምፕሌቱ ይሄንን ይመስላል ቴምፕሌቱ የተለያዩ ሳምፕል መረጃዎችን ነው ይዞልን የሚመጣው ስለዚህ እነዚህ ሳምፕሎችን ይዞልን ከመጣ ይሄ ለማስተማሪያ ይረዳ ዘንድ ነው የተገለጸው ግን ስለዚህ እዚህ ላይ የምንፈልጋቸው መረጃዎች በዚህ መልክ እንዲሞሉ ነው ስለዚህ እዚህ ጋር ሁን ይታያቸዋል እያንዳንዱ HS ኮድ አለው ኳንቲቲ አለ ኳንቲቲ ኮድ አለ ኳንቲቲ ኮድ በዩኒት ፕራይስ ነው ግን ያስቀመጠው በኮድ ነው ስለዚህ ልክ እንደነዚህ መረጃዎችን በመሆኑ ቀደም ሲል በተመለከትነው መሰረት ማንዳቶሪ የሆኑ ፊልዶችን ነው የምንሞላው ከዚህ ውስጥ HS ኮድ እንሞላለን አሁን እዚህ ውስጥ ማንዳቶሪ የሆነው ፊልድ የትኛው ነው እዚች ጋር ከፈለግን እቺኛዋን ማንዳቶሪ እንዳነሳሳት ማንዳቶሪ የሆነውን ፊልድ በማቅለል ማየት እንችላለን ይሄ ማንዳቶሪ ፊልድ ነው ዲስክሪፕሽን ማንዳቶሪ ነው ኳንቲቲ እና ኳንቲቲ ኮድ ማንዳቶሪ ነው number of package package type code mandatory አይደለም net weight gross weight mandatory አይደለም unit weight unit code mandatory አይደለም ስለዚህ እንተዋለን በመቀጠል mandatory የሆነው unit price invoice amount እና invoice amount በብር እነዚህ mandatory ፊልዶች ናቸው መጨረሻው ላይ አገር አለ አገር ይሄንንም መሙላት ስለምንችል ይሄንንም እናረጋለን የተቀሩት መረጃዎች በሙሉ አያስፈልጉንም እነዚህ ቢጫዎቹ ስለዚህ እነዚህን በሙሉ እናጠፋቸዋለን ማንዳቶሪ የሆኑትን በዚህ መልክ ስለለየን ሌሎቹን መረጃዎች እንዳያሳስቱን እነዚህን እናጠፋለን አሁን በዚህ መሰረት ቴምፕሌታችንን አዘጋጀን ቴምፕሌታችንን እንደዚህ ካዘጋጀን አሁን ያወረድነውን ማለት የተላከልን የፕሮፎርማ ኢንቮይስ አለ ወይም ደግሞ ከፎልደራችን ላይ ይሄ ፕሮፎርማ ኢንቮይስ መነሻ አድርገን ነው ዳታችንን የምንሞላው ስለዚህ ይሄንን ለመሙላት የፕሮፎርማ ኢንቮይሱ ሄ ነው የተላከው ፕሮፎርማ ሰፕላየር ያቀረበው ፕሮፎርማ ኢንቮይስ ይሄ ነው ይሄን እንደምትመለከቱት ስንት አይተም አለው 68 አይተም አለው ይሄንን ዳታ ነው አሁን ወደ ኤክሴሉ መውሰድ ይፈልግ ወደ ቴምፕሌቱ መውሰድ ይፈልግኩት ማለት ነው ስለዚህ ይሄንን እንደምታውቁት PDF to Excel ኮንቨርተሮች አሉ ያንን ተጠቅመን ይሄን መረጃ መሙላት ይችላል ስለዚህ ይሄ መረጃ ለመሙላት መጀመሪያ PDF-ን ወደ Excel ኮንቨርት ማድረግ አለብን አለበለዚያ ከዚህ ላይ መረጃውን ለመውሰድ ትንሽ ስለሚቸግረን ስለዚህ ይሄ ፕሮፎርማ ኢንቮይስ በባርባራ ትሬዲንግ ካምፓኒ ሊሚትድ የቀረበው ፕሮፎርማ ኢንቮይስን ምን ምን ይዟል ዲስክሪፕሽን ይዟል ካንትሪ ኦፍ ኦሪጅን ይዟል HS ኮድ ይዟል ኳንቲቲ ይዟል ዩኒት ፕራይስ ይዟል ቶታል ፕራይስ ይዟል ስለዚህ ይሄን መረጃ ቀጥታ በዛ ወደ ቴምፕሌቱ መውሰድ አስቸግረንም በመሆኑ እዚኛው ጋር ሴቭ የተደረገ የዳታ ስለሚኖረን ከዛኛው ዳታ መውሰድ እንችላለን የራሱ የሆነ እንትን አለን መረጃ አለን ይሄ ነው ፎርማቱ ኦሬዲ ኮንቨርት አድርጌዋለሁ ቀደም ብዬ ኮንቨርት ስላረኩት ያንን ኮንቨርት ያደረኩትን ዳታ መነሻ አድርጌ እንሞላለን ማለት ነው ኤክሴሉ ሲመጣልን በዛ መሰረት ዳታውን እንሞላለን ስለዚህ ይሄው እንደሚታያችሁ ዳታው ወደ ኤክሴል ኮንቨርት የተደረገው ይሄ ነው ስለዚህ ከዚህ ላይ ነው እየወሰድን እያንዳንዱን መረጃ ምንሞላው የመጀመሪያው ስራው ምንድነው ከፕሮፎርማ ኢንቮይሱ ላይ HS ኮድ መውሰድ ነው ይሄንን HS ኮድ ከዚህኛው ወስደን ወደ አዘጋጀነው ቴምፕሌት እንወስዳለን ስለዚህ ቴምፕሌታችን ላይ የመጀመሪያው HS ኮዱን ማስገባት ነው HS ኮዱን አስገባሁት አይተሙ 68 አይተም ነው ስለዚህ ይሄንንም ኦርደሩን እንዲጠብቅልኝ በዚህ መሰረት አዘጋጀዋለሁ ስለዚህ 68 አይተም ነው ቀጥሎ ማመጣው መረጃ ምንድነው እንደሚጠይቀኝ
ቀያረ ኩበት description ነው ስለዚህ አሁንም ከዚህኛው excel format ላይ የቀውን መለያ description ወስዳለው ማለት ነው ይሄው ይታያቻል እዚህ ጋር የቀውን description የሚገልጽ መረጃ አለ ስለዚህ ይሄንን የቀውን description ምንም ሳናጎድል ይሄንኑ ወደ excel template እናስገባዋለን ስለዚህ እዚህ ጋር ይሄንንም በዛ መሰረት መረጃውን አስገባው ሌላው ዩኒት ኮድ እና ዩኒት ፕራይስ ነው ዩኒት ኮድ እና ዩኒት ፕራይስ ነው ስለዚህ ይሄንን መረጃ ከዚሁ ከቴምፕሌቱ ላይ ወስዳለሁ ይሄ እንደ መጨረሻ ላይ በዩኒት ተገልጿል ዩኒት ኮዱ በአጠቃላይ ጀነራል ስለሆነ በዩኒት እንደተገለጸ አንዳንድ ጊዜ ግን እዚሁ ላይ እያንዳንዱ የተለያየ አይተሞች ሲሆኑ ዩኒት ፕራይስ ዩኒት ኮዱን አብረው ይገልጹታል ይሄ ግን ጀነራል ኢንፎርሜሽን ዩኒት እንደሆነ ስለገለጸልኝ ይሄንን ቁጥሩን ብቻ ወስዳለሁ ስለዚህ ቁጥሩን ብቻ ወስዳለሁ ከዛ ቁጥሩን ከወሰድኩ በኋላ ይሄ ቀደም ሲል ዩኤንቲ የሚለው ይሰራል ማለት ነው ይሄ ለሁሉም ስለሚሰራ ሌላ ግን ዩኒት ኦፍ ሜዠርመንት ካለኝም በዛ ዩኒት ኦፍ ሜዠርመንት ኮዱን በማስገባት መምላት ይችላል ማለት ለምሳሌ አንደኛው ኬጂኤም ከሆነ እዚጋ ኬጂኤም ሌላ መለኪያ ዶዝ ከሆነ ዲኦዜድ አይነት ያረግን መምላት እንችላለን ይሄ ተመሳሳይ አጋጣሚ ስለሆነ ነው በዛ መሰረት ዩኒት የሚለውን አስገባው ቀጥሎ መሞላው የለም ምክንያቱም ቀያል አረረኩበትም ቀጥሎ የምሞላው ዩኒት ፕራይስ እና ኢንቮይስ አማውንት ነው ስለዚህ ዩኒት ፕራይስ እና ኢንቮይስ አማውንቱን አሁንም ከዚህ ላይ መውሰድ ነው የምችለው ስለዚህ ዩኒት ፕራይስ እና ኢንቮይስ አማውንት ያው እንደምታዩት ይሄንን ከዚህ መውሰድ ይችላል አንዳንድ ጊዜ እዚህ ጋር ብዙ ጊዜ ቶታል ኢንቮይስ አማውንት ሲሰራ የብዜት ለውጥ ካለው እዚህ ጋር ስትወስዱት በቀላሉ የብዜት ለውጡን ይዞልን እንዳይመጣ የምንጠቀመው ፔስት ስናረግ እቺ ፔስት ኦፕሽን ላይ እቺኛ ቫልዩም ብቻ ይዞልን እንዲመጣ ማድረግ እንችላለን ካልኩሌሽን ካለው ኢንኬዝ ካልኩሌሽን ሊኖረው ይችላል ምክንያቱም ዩኒት ቶታል ኢንቮይስ አማውንት የሚኖረው ዩኒት ፕራይስ ሲባዛ በኳንቲቲ ስለሆነ ይሄ ካልኩሌሽን እንዳይመጣ ከፈለግን እዚች ጋር መተን ፕራይሱ በዚህ ልክ መስራት እንችላለን ስለዚህ ይሄኛውን ፔስት ስናረግ ፔስት ኦፕሽናችንን ይሄ ስለጠፋብኝ እንደገና ወደ ኤክሴል ላይ ልምጣና ዳታውን እንዳምጣው ይሄ ኮፒ አድርጌዋለሁ ስለዚህ ይሄን ካልኩሌሽን ይዞብኝ እንዳይመጣ ከፈለኩ የማደርገው እዚ ፔጅ ላይ ሆኜ ይሄን ፔስት ኦፕሽን ቫልዩን አረጋዋለሁ ስለዚህ ይሄን መረጃ መጣልኝ ቴምፕሌቱ በዛ መሰረት እንዲሆን ይሄን ቴምፕሌት ፎርማት አቀልምና ፎርማት ፔንተር በሚለው ይሄንን መረጃ በትክክል ያንን ፎርማት እንዲከተልልኝ ማድረግ ይችላል አሁን በዚህ መልክ ሞልተናል የቀረን ኢንቮይስ አማውንት በብር ነው አሁን ኢንቮይስ አማውንት በብር ቀደም ባልነው መሰረት በእለቱ ምንዛሪው ስንት ነው እዚች ጋር በእለቱ ሲስተሙ ምንዛሪውን ያስቀመጠልን አለ ያንዷ ዋጋ እዚች ጋር አንድ ስንል የሚመጣው ይሄን አማውንት እዚኛው ጋር ወስደን ካልኩሌሽን መስራት እንችላለን አሁን እዚች ጋር ይሄንን ለሁሉም ማባዛት እንችላለን ማለት የእለቱ ምንዛሪ ነው የእለቱ ምንዛሪ ስለሆነ ይሄንን ምን እናረጋለን ካልኩሌሽኑን እንዲሰራልን ማረግ ነው ይሄ ማለት ቶታል ኢንቮይስ አማውንት ሲባዛ በእለቱ ምንዛሪ ስለዚህ ይሄንን ኮንቨርት አድርጎልኛል ይሄንን ዳታ ነው እዛ ጋር ወስደን የምናስቀምጠው ስለዚህ ዩኒት ወደ ብር ኮንቨርት ማድረጉን ሲስተሙ ሰርቶልኛል ሌላው መርሳት የሌለብን ሲስተሙ ከአራት ዲጂት በላይ አይቀበልም ከአራት ዲጂት በላይ አምስት ዲጂት ያለው ዳታ ስለማይቀበል እዚህ ጋር መስራት ካለብን ምናልባት አንዳንድ ጊዜ ዲጂቱ ከአራት በላይ ሊሆን ይችላል ስለዚህ ይሄንን ዲጂቱ ከአራት በላይ እንዳይሆንብን እዚኛው ጋር ራውንድ እዚች ጋር ራውንድ የምትለዋን በመውሰድ ራውንድ ብለን እዚች ጋር ቅንፍ ከፍተን ፎር እንለውና
ከዛ ኮማ ኮማ ከዛ ይሄኛው ከዛ ብራኬቱን እንዘጋለን sorry round ይሄንን እናረግና በቅድሜ እንትን አልኩት አቀዳደምኩት አያችሁት አሁን ሁሉንም ቁጥሮች ወደ አራት ዲጂት ራውንድ አረገ ከሌለ አይኖረውም ስለዚህ ይሄንን እንዳለ በዛ ልክ አጀስት እናደርጓለን ከአራት ዲጂት በላይ ስለማይቀበል ነው ይሄንን ያሳየኋችሁ አንዳንድ ጊዜ የካልኩሌት ያረጋላችሁ አማውንት አምስት ዲጂት ሊሆን ይችላል ስለዚህ ይሄንን ራውንድ ቱ ፎር አራት ዲጂት እንዲያረገው ካረግን በኋላ ቀድም እንደነገርኳችሁ ይሄንን ኮፒ ካረግን በኋላ ወደ ኤክሴሉ ፔስት ስናረገው ፔስት ስፔሻል ነው የምንጠቀመው ምክንያቱም ካልኩሌሽኑን ይዞብን እንዳይሄድ ማለት ነው ስለዚህ እዚህ ጋር ራይት ክሊክ ካረኩ በኋላ ፔስት ኦፕሽን ላይ እቺ ቫልዩዋን ብቻ ምክንያቱም አለበለዚያ ካልኩሌሽኑን ይዞብን ይመጣል ይሄን አደረኩ ቀድም ልክ እንደ ቴምፕሌት ፎርማቱ በዚህ ስትራክቸር እንዲሆንልኝ ፎርማት ፔንተር ይሄን ተጠቅሜ እነዚህንም በዚህ መልክ አስገባለሁ ማለት ነው አሁን ይሄን ጨረስን አሁን በመቀጠል የቀረን ካንትሪ ኦፍ ኦሪጅን ነው ማንዳቶሪ አይደለም ግን ካንትሪ ኦፍ ኦሪጅን ማስገባት ብንፈልግ የመጀመሪያ ስራችን እዚህ ጋር ካንትሪ ኦፍ ኦሪጅን የተገለጸው በስም ነው ኦኬ በስም ከሆነ ይሄንን እንውሰድና ከዛ ኮንቨርት እናረጋዋለን ሪፕሌስ እናረጋዋለን ኮንትሮል ኮፒ አርገን ከዛ ካልሆነ ደግሞ እዚሁ ላይ ጨርሰን መምጣትም እንችላለን ኤክሴሉ ላይ ይሄንን ካንትሪ ኦፍ ኦሪጅን ኮንትሮል ሆኖም ግን ይሄን ስም ስለማይቀበለው ያለን ምንድነው ኮንትሮል ኤፍ ብለን ሪፕሌስ እንጠቀማለን ሪፕሌስ እንጠቀም ይሄን ፓኪስታን የነበረውን ወደ ምን ቀይረልን እንለዋለን እዛ እንዳንለፋ ማለት ነው ወደ ፒኬ ሁሉንም ሪፕሌስ እንዲያረግልን እናረጋለን replace all you see አሁን ፓኪስታኖች ተቀየሩ ቀጣይ ደግሞ ምን አለ ኦኬ 38 ቀይሮና አሁን ቀጥሎ ደግሞ የኢንዲያን አለ ኢንዲያን ኮዶችን በተመሳሳይ ይሄንን ወስደን እዚህ ጋር sorry ኢንዲያን ወደ ምንድነው መቀየር ያለበት ወደ የአይኤን የሚለው ነው ስለዚህ find all okay ስለዚህ ከሞላ ጎደል አገሮቹን ወደ ኮድ ቀየረልን ሌላም ካለ በዛ መልክ ነው ይሄን መረጃ የምንሞላው አሁን ያልተቀየረ ያገር ኮድ የለም ሁሉም ተቀይሯል ስለዚህ ፎርማታችንን ጨረስን ቀጣይ የምናደርገው ምንድነው ይሄንን ዶክመንት ሴቭ ማድረግ ነው ፋይል ሴቭ አስ ብለን እንዳይጠፋብን እዚህ ጋር በስሜ ልሙላው አምሳለ ብዬ ሴቭ አረጋዋለሁ እንዳገኘው ማለት ነው እዚህ ጋር ሴቭ ዴስክቶፕ ላይ ሴቭ አረጋዋለሁ አሁን ቀጥታ ወዴት ነው የሚሄደው ወደ ሲስተሙ መጣና ዳውንሎድ ቴምፕሌት ጨርሰናል ኤክሴላችን ሞልተን አሁን አፕሎድ ኤክሴል ሰን ያው የት ላይ ነው ያለው የሚል ዳታ ይጠራልኛል ስለዚህ ዴስክቶፕ ላይ አምሳል ብዬ ያስቀመጥኩት ፋይል አለ ያንን ፋይል ነው እዚህ ጋር የምጠራው እዚች ጋር ሚኒማይዝ አድርገውና ፋይሉን ልፈልገው ብዙ ኤክሴል ስላለኝ ሶሪ አምሳለ let's check again አምሳል ሴቭ አድርጌዋለሁ ግን አምሳል የሚለው የት ፎልደር ላይ ነው ያስቀመጥኩት የሚለውን ለማየት እሺ ፋይል ያው ዴስክቶፕ ላይ ነው already saved no yes
ኦኬ ስለዚህ አሁንም በተመሳሳይ አፕሎድ ኤክሴል ሳረገው የፎልደር ስም ነው የሚጠራልኝ ስለዚህ እዚ ጋር ዴስክቶፕ ብዬ እዚም ጋር በቀላሉ መጻፍ እችላለሁ አምሳል ኤክሴል አከፍቶልኛል ኤክሴሉን ያ አገኝቻለሁ ይሄውና ፎርማቱ ቀድሜ የሰራ ነው ይሄ ነው ይሄንን ነው ኦፕን ማረገው ስለው ዳታውን ወደ እዚኛው 68 አይተም መዝግበናል ይሄው 68 አይተሙ በቀላሉ ይታያቸዋል እንዳለ አምጥቶታል ማለት ነው ታ የመጨረሻው 68 አይተም እርግጠኛ ለመሆን እነዚህ 68 አይተሞች ወደዚህ ሲስተም መጡ የሚለውን ለማየት ቶታል ካውንት ኦፍ አይተም ላይ መጥተን ማየት ነው ቶታል ካውንት ኦፍ አይተም 68 ስለዚህ መረጃውን በዚህ መልክ በቀላሉ መሙላት እንችላለን ማለት ነው ያው ስንጨርስ ሌላው መረጃ እርግጠኛ ስለሆነ ሴቭ አርገን ሰሚት አርገን መውጣት እንችላለን do you want to submit ይለናል ኦኬ ስለዚህ ሰነዱ በትክክል በቀላሉ ተሞልቶ ወደዚህ መጥቷል download excel የሚለው ኦፕሽን ይሄን ይመስላል ይሄን ቪዲዮ ስለተከታተላችሁ አመሰግናለሁ አምሳል ወርቅ ማርቆስ ከኢትዮጵያ ኤሌክትሮኒክ